እህታችን አስደናቂ መስከረነት ሆኖልኛል ይሄን ሳል መስከረ አለይ ድም ብላይ ነው በግድ ነው እዚ ጋር ወጣችሁ ምንድነው የሆነላት ነብይ እዚ ጉባኤ ላይ ያገለገለ ወንድ ልጅ የምትፈልጉ ሲባል ቁጭ ብዬ አይደለም ዘልዬ ነው አሜን ያልኩታል ልጅ እስቲ አሜን የሚላል እዚ ጉባኤ በጌታ በኢየሱስ ስም የምትፈልጉት እጃችሁ ይግባ የዘገየባችሁ ነገር በእጃችሁ ይግባ እስቲ ሙሉ መስከረነቱን እኔ ከመናገር ሷት እናገረው ስንችን ከየት እንደመጣሽ እግዚአብሔር ምን እንዳደረገልሽ ለጉባኤው እኔ ሲሜ ሲማኝ ባላለው ጌታ ያደረገልኝ ነብይ እስራኤል ዳንሳ እዚህ ጋር ወንድ ልጅ መውለድ የምትፈልጉ በ2011 ዓመተ ምህረት ተነሱና ቆሙ ሊጸልይላቸው ሲሉ ተነስቼ ቆምኩኝ ከዛ ቼክ አፕ ሲደረግ ወንድ ልጅ ጸንሰሻል ተባልኩኝ አጨብጭቡ በደንብ አጨብጭቡ የምን ዝምታ ነው በደንብ አጨብጭቡ ከዛ በኋላ በመሃል ቼክ አፕ የተደረኩ ያለ ደም ግፊት ይዞሻል አሉኝና ወደ ጳውሎስ ሪቨር ተጻፈልኝ ጳውሎስ ጋባ ልጅ አይንቀሳቀስም አሉኝ ሁለት ዶክተር ነበር ያየኝ ከዛ በኋላ አንዱ አይንቀሳቀስም አለ አንዱ ደግሞ ይንቀሳቀሳል አለ እኔ በቃ ፕራሶን ይሆናለው ብዬ በጣም ስፈራ ነበር ግን ድንቁ ኢየሱስ ድንቅ አደርጋል ቃል ገባልኝ እግዚአብሔር አሳፈረኝም ብዬ ቃሉን ስላማንኩ ዝምብዮ ተስፋ ቆርጬ ታውኩኝ ከዛ በኋላ ኦፕራሲዮንም አልሆንኩም እግዚአብሔር ረዳኝ ልጄን በሰላም ወለድኩ ይሄ ወንድ ልጅ ይዤ ማጣው እግዚአብሔር ለጉባኤው አሳያቸው ወንድ ልጅ መሆኑ እባካችሁ ይሄን ላደረገላት ለሰራው ጌታ እግዚአብሔር ክብር ይሁን ይሄ የሚያስቀና ልጅ ነው ጌታ መልካም ነው ቤተሰብ መወከል ይቻላል ቤተሰብ መወከል አንድ ቤተሰብ መወከል ሁለት ልጅ የምትፈልጉ ሰዎች ቆሙ እስቲ ነገሮቻችሁ ለራሳችሁም ይሁን ለፋሚሊ ይሁን የምሰራው እግዚአብሔር ነው ወይ ለራሲ ወይ ለቤተሰብ ሃሌሉያ በጌታ በኢየሱስ ስም በዚህ በአዲሱ ዓመት የሰራዊት ጌታ እግዚአብሔር ጤነኛ የሆነ አሜን ነው ወይ በእድሜ ዘመን ማለት ይችላልው ሴት ልጅ ወለጅ ይጸልያላቅ ግን ዛሬ ጸልያለሁ አሜን ነው ወይ ስለዚህ ወንድ የምትፈልጉ ሰዎች ወንድ ይሰጣችሁ አሜን ሴት ከሆነ ሴት ጤነኛ ልጅ ይሰጣችሁ በኢየሱስ ሆነላችሁ እናንተን ከጣይ ወር ከጣይ አመት ከያኪም ቤት አሁን አርግዣለሁ አሁን ሶስተኛ ወር አሁን አራተኛ ወር አሁን እንደዚህ ሆነ የሚባል ጤነኛ ልጅ ይስጣችሁ ደግሞ ይሄ በክብር ይደግ ክፉ አገኘው የተቀበለ ልጅ ሆነ በጌታ በኢየሱስ ስም አሜን ሁሉ ሆኗል አሜን አሜን አባቱ እዚህ አለ አለ አባቱ እዚህ አለ አለ ታይታለሱ ይታለ አባቱ and nasty እርግጠኛው የኛ መናገረው ይሄን ልጅ ጌታ በጣም ይፈልጋል በክብር ያሳድጋል አሜን ሰይጣንም ይፈልጋል ግን አገኘ አሜን በክብር ይደግ አሜን በኃይል ይደግ አሜን ታላቅ ነብይ ነህ አሜን ያው ይሄ ልጅ በኃይል ያገለግላል አሜን ያው በኦሮመኛ አሜን በአማርኛ አሜን በእንግሊዘኛ አሜን በአረብኛ አሜን በፈረንሳይኛ አሜን ያገለግላል አሜን ከዛሬ ጀምሮ አጸናው አሜን ያው ይሄ ልጅ ይተቀባል ልጅ አሜን ነብይ እብሳ ስለሆነማ ይተቀ ነገር ስለተሳካ ዝም ብሎ ደስ ይለኛል ለበጎታ ለካ ስለሆነም አይተለም ነገር ስለተሳካ እኔ ምን ማነው ስሙ ኢሳ
ኤቢሳ ቆይ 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 ሲጀመር ስሙ ኤቢሳ ነው? አዎ ስሙ ኤቢሳ ነው። ኤቢሳ ነው በቃ ነብይ ኤቢሳ ነው። ክብሩ ብሶበታን ብሶበታን ጭራሽ ብሶበታን ብሶበታን ክብሩ ብሶበታን ብሶበታን ይኸው ብሶበታን ብሶበታን ከትናንቱ ዛሬ መንፈሱ ነግቶኛል እንደወላው ይታወቀኝ እንደገና ደሞ እንደገና አነሳኝ አከበረኝ እድል ሰጠኝና ደሞ እንደገና በጠላቶች ፊት እንደገና ክብር